መንደራ ትምህርት ቤት የመጣሁኝ በ1999 ነው። አሁን 15ኛ ዓመቴን መምህርነት የሁሉ ነገር ምንጭና መሰረት ነው። ምድራዊ ሀብት ላይኖር ይችላል፣ ማካብቶ በምድር ላይ የተማረ ትውልድ ያ እንዴት ያረካል? ሽንት ቤት በእርግጥ እኔ እንደመጣሁ እዚህ ትምህርት ቤት ሲመጣ ሽንት ቤት ነበረ፣ ግን የሞላት ሽንት ቤት ነበረ እና ለተማሪ ምቹ አልነበረ። እኛ ትምህርት ቤት በጣም ብዙ ጎበዝ ጎበዝ ተማሪዎችንም ያፈራል። ተማሪዎቹም ደስ የሚሉ ናቸው። ጸባያቸው ምናምን በቃ በጣም አሪፍ ነው። ድሮ ሽንት ቤቱ የተሰባበረ ሸክላው የተሰባበረ ያስቸገረ ሽንት ምናምን ሞልቶ ያስቸገረ ነበረ። አሁን ደግሞ ሳቶ ድርጅት መጥቶ አሁን ሽንት ቤቱ አምሯል፣ ፍሬሽ ሆኗል። ተማሪም በስትክክል የተጠቀመ ነው፣ ተንከባከብነው ነው። እናንተ ደግሞ ከመጣችሁት ቀለም ተቀብቶ በር ኖሮ ቁልፍ ኖሮ ከምንም በላይ በሩ ክፍት ላይ ተቀምጦ መሽናት መጸዳዳት ለልጆችም ለሴቶች በተለይ በራቸውን ዘግቶ ስለሚቀመጡ ይህ ትልቅ ለውጥ ነው፣ ደግሞ ትልቅም ጥቅም ነው። መንደራ አንጋፋ ትምህርት ቤት ነው። በ1923 ነው የተመሰረተው። ለየት ብዬ የምወስደው ከደረጃ 2 ወደ 3 አድጓል። ያም የሚሆነው አሁን እናንተ የምታደርጉልን በተለይ ሰዓቱ ሲያሰራልን ያ ነገር ተሰጥቶን ነበር ለግብዓቱ። ይሄን ብታደርጉ ትምህርት ቤቱ ከፍታው ይሄን ይሆናል ብሎ ስታንዳርዱ ይጠብቃል ተብሎ ስለተነገረን በዛ ስታንዳርድ መሰረት ከፍታን ፈጥሮልናል። የተወሰነ ያህል የዚህ የሽንት ቤት መሰራት ማለት ነው። ሳላመሰግናችሁ አላልፍም። በጣም እናመሰግናለን። እድሜ ይስጣችሁ። ይህንን የሳቶ ድርጅቶች ይህን ሽንት ቤት የሰሩት በጣም በጣም ከልብ እናመሰግናለን።